በማይካድራ የተፈጸመው ጭፍጨፋ ግፍና ጭካኔ የተሞላበት በሲቪል ዜጎች ላይ የተፈጸመ ወንጀል ነው ይላል የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ። ኮሚሽኑ ባወጣው የመጀመሪያ ደረጃ ሪፖርት ማይካድራን ጨምሮ በተለያዩ አካባቢዎች የመርመራ ቡድን አሰማርቶ ተጎጂዎችና የአይን እማኞችን ማነጋገሩን ገልጿል። የኮሚሽኑ ከፍተኛ አማካሪ አቶ ምስጋናው ሙልጌታ ለዲደብሊው ተጨማሪ ማብራሪያ ሰጥቷል። ያው እንግዲህ ከመግለጫውም ማየት እንደቻላችሁት ሰብአዊ መብት ኮሚሽን በአፋጣኝ አንድ ቡድን በመላክ ወደ ስፍራው ማይካድራ ብቻ ሳይሆን ዳንሻ፣ ሁመራ፣ ሌሎችም አካባቢዎች በማየት በስፍራው የሚገኙ ተጎጂዎችን በሆስፒታል አሁንም ተኝተው እየታከሙ ያሉ እዛው ማይካድራ አካባቢ በሚገኘው አብራጅራ በሚባል ሆስፒታል፣ አንጃ በሚባል ሆስፒታል እና ጎንደርም መጥተው እየታከሙ ያሉ እና ማይካድራን በአካል በመገኘት በመንደር ውስጥ በመግባት የተለያዩ ተጎጂዎችን፣ ምስክሮችን፣ የመጀመሪያ እርዳታ የሰጡ ሰዎችን በማነጋገር የወጣ የቅድመ ሪፖርት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በማይካድራ በብሔር ማንነት ላይ የተፈጸመ እጅግ ዘግናኝ ኢሰብአዊ ወንጀል ልብ ሰባሪ ቢሆንም በአንጻሩ ኢትዮጵያውያን በብሔር ሳይለያዩ አንዱ የሌላውን ጠባቂ ሆነው መታየታቸውን ልብ ይጠግናል፣ ስለወደፊቱ አብሮ መኖር ተስፋ ይሰጣል ማለታቸው በመግለጫው ተጠቅሷል። ከፍተኛ አማካሪው አቶ ምስጋና ሙልጌታ በመርመራው ስለተገኘው ጥይት ተከታዩን ማብራሪያ አክሏል። በዋነኝነት በሲቪል ሰዎች ላይ ከፍተኛ ጉዳት ደርሷል። በህይወት ላይ ከፍተኛ ጉዳት ደርሷል። በሰበሰብነው መረጃ ከ600 በላይ የሚሆኑ ሰዎች ናቸው ህይወታቸው ያለፈው። ብዙ ሰዎች አካል ጉዳት ደርሶባቸዋል። ይሄ ጉዳት የተፈጸመው ሳምሪን በመባል የሚታወቁ ወጣቶች ናቸው። በዋነኝነት በአካል በመገኘት ያነጋገርናቸው፣ ያየነው፣ በአይናችን ያየነው ምስክሮች የነገሩን ይህ ጥቃት በሚፈጸምበት ጊዜ በአካባቢው የነበሩ ሚሊሻዎች እና ፖሊሶች ጥበቃ ማድረግ ሳይሆን ጭራሽ ድጋፍ ይሰጡ እንደነበረ፣ ጥቃቱ ሌሊቱን ሙሉ ቀጥሎ ጠዋት አካባቢ መቆሙን፣ ከረፋዱ 4:40 አካባቢ መከላከያ ሰራዊት በስፍራው ሲገባ የብዙ ሰዎችን አስክሬን ማግኘቱን እና የተወሰኑ በህይወት የተረፉ ሰዎችን ለሕክምና ማድረሱን ነው አትሊስት ይሄ ቅድመ ምርመራ የሚያመላክተው። ቅድም እንዳነሳሁት አሁንም እዛ አካባቢ ያለው ሁኔታ አንዳንድ አስጊ ነገሮች አሉ። ንጽህና አሁንም ከተማ ውስጥ ገባ ትንሽ አስቸጋሪ ነው። ትንሽ ለሰውም ልጅ የሚፈቀጥ ነገር ነው። የምግብ የጤና እርዳታ አሁንም በአግባቡ አልተሟላም። ስለዚህ በአካባቢው አሁንም ጥበቃ ያስፈልጋል። የትግራይ ተወላጆች እዛ አካባቢ የሚኖሩ ሰዎች በአንድ አካባቢ ተቀምጠው አግኝተናል። እነዚህን ጉዳዮች ለማንሳት ነው። ስለዚህ በአጭሩ የቅድመ ሪፖርቱ ግኝቶች እነዚህ ናቸው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።